የግል ትምህርት ቤቶች በ2016 የትምህርት ዘመን ያሳዩት ጭማሪ የተማሪዎቹ ወላጆችን አስቆጥቷል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ ዳኛው ትምህርት ቤቶች በኮሮና ምክንያት ብዙ ትምህርት ቤቶች ኪሳራ እንደገጠማቸው በመግለጽ ለመጨመር መገደዳቸውን ማሳወቃቸውን ገልጸዋል። የሸቀጣ ሸቀጦችም ሆነ የቤት ክራይ ክፍያ አቅም በሚፈተንበት በዚህ ወቅት በመንግስት በኩል ይህ ነው የሚባል የደሞዝ ማሻሻያ አለመደረጉ አብዛኛውን የመንግስት ሰራተኛ ችግር ውስጥ እንዲገባ አድርጎታል። ችግሩ ለመንግስት ሰራተኞች ብቻ ሳይሆን በግል ድርጅት ተቀጥረው ለሚሰሩትም ለቤትና ለተለያዩ አገልግሎቶች በየመስሪያ ቤታቸው ድጎማ ለማያገኙ ግንኙነትም ተመሳሳይ ነው። የብዙሃኑ ገቢ ባልጨመረበት በዚህ ወቅት በአብዛኛዎቹ የግል ትምህርት ቤቶች ከፍተኛ የሚባል ጭማሪ እንዲደረግ ሐሳብ መቅረቡ ደግሞ ወላጆች ቅሬታ እንዲያስነሱ ምክንያት ሆኗል። በ2016 የትምህርት ዘመን 1253 ተቋማት ተጨማሪ ማድረግ እንደሚፈልጉ ከሶስት ወራት በፊት ጥያቄ ማቅረባቸው የተገለጸ ሲሆን 301 የሚሆኑ ተቋማት ደግሞ ምንም አይነት ጥያቄ አላቀረቡም ነው የተባለው። ይህንን አስመልክቶ ባለስልጣን መስሪያ ቤቱ ጭማሪ ለማድረግ ፍላጎት ካሳዩ ተቋማት ጋር ተሰብስቦ ማብራሪያ በመስጠት መግባባት ላይ መድረሱንም አስታውቋል። ጭማሪ ለማድረግ የሚፈልጉ ትምህርት ቤቶች ኢኮኖሚያዊ ምክንያታቸውን በሚገባ በመዘርዘር ለወላጆች እንዲያቀርቡና ከወላጆች ጋር የጋራ መግባባት ላይ እንዲደርሱ ውይይት መደረጉም ነው የተገለጸው። ከዚሁ ጎን ለጎንም በ2016 የትምህርት ዘመን ላይ ማንኛውም የግል ትምህርት ቤት ከወራዊ ክፍያ ውጪ በአይነትም ሆነ በገንዘብ ጭማሪ ማድረግ እንደማይችሉና ጭማሪ ሲያደርጉ የተገኙ ተቋማት ላይ እርምጃ እንደሚወሰድም ዋና ስራ አስኪያጁ ይገልጻሉ። የክፍያ ጭማሪውን በተመለከተ የግል ትምህርት ቤት ባለቤቶች ከወላጆች ጋር የሚያደርጉት ስምምነትን ለመከታተል ባለስልጣን መስሪያ ቤቱ በሁሉም ትምህርት ቤቶች የራሱን ሰራተኞች በማሰማራት ስብሰባ ላይ እንዲታዘቡ ማድረጉም ነው የተጠቆመው። ስብሰባውን አድርገው የተስማሙና ያልተስማሙ ተቋማት እንዳሉ የገለጹት አቶ ዳኛው የትኛውም ትምህርት ቤት ከወላጅ ጋር በቂ ስምምነት ሳይደርሱ ለ2016 የትምህርት ዘመን የክፍያ ጭማሪ ማድረግ እንደማይችሉም ነው የተገለጸው። በዚህ ጉዳይ ላይ አስተያየታቸውን የጠየቅናቸው የግል ትምህርት ቤቶች ምክትል ፕሬዝዳንት የሆኑት አቶ አበባየው ደሜ ህገ መንግስቱ የነጻ ገበያን ይደግፋል ያሉ ሲሆን መንግስት በግል ትምህርት ቤቶች ላይ ጣልቃ መግባት የለበትም ሲሉ አክለዋል። አቶ አበባየው ደሜ ይባላለሁኝ። የኦሊቭ አካዳሚ ትምህርት ቤት መስራች እና ባለቤት እንዲሁም ደግሞ ማኔጂንግ ዳይሬክተር ነኝ። የግል ትምህርት ቤቶች ማህበር ደግሞ ምክትል ፕሬዚዳንት ነኝ። እኔም ጨምር ያለው 100% ህገ መንግስቱ ደግሞ ነጻ ገበያን ኢንከሬጅ ያደርጋል ወይ ደግሞ ይደግፋል። ትምህርት ቤቱ ደግሞ የሚያዋጣውን ዋጋ ነው የሚያስቀምጠው። ብዙ ትምህርት ቤቶች ከኮሮና የተነሳ ባለስልጣን የሚባለው ሬጉላቶሪ ኤጀንሲ አምና አትጨምሩ ስላለ ብዙ ትምህርት ቤቶች ኪሳራ ውስጥ ነው የጨመሩ። የሚመጣው አመት ደግሞ አንዴ ከጨመርሽ እስከ 2 ዓመት መጨመር አይቻልም የሚል ህገ መንግስትን የሚቃረን መመሪያ አውጥተዋል። ኦቶሪቲው ህገ መንግስትን ይቃወም። ምክንያቱም ማንም ሰው በራሱ ቢዝነስ ላይ የመጨመር የመቀነስ መብት አለው። ስለዚህ ትምህርት ቤቶች የኋላውን ኪሳራ ለማካካስ የወደፊቱን ደግሞ ኪሳራ ፍራቻ በብዛት ብዙ ጨምረዋል። ቅሬታ ይኖራል፣ ግን ትምህርት ቤቶችም ይሄን ጭማሪ ካልጨመሩ በኪሳራ መዘጋታቸው ወይ ትምህርት ጥራት ማጓደላቸው አይቀርምና ያ እንደዛ ቢታሰብ ጥሩ ነው የሚሆነው። አያይዘውም አንችልም፣ አቅሙ የለንም ያሉ ወላጆች የመንግስት ትምህርት ቤትን እንደ አማራጭ መውሰድ ይችላሉ። መንግስት የመንግስት ትምህርት ቤቶችን ጥራት ማሻሻል ላይ ቢሰራ ይሻላልም ብለዋል። መንግስት ትምህርት ቤት እነ ወይዘሮ አዳነች አቤቤ የተከበሩ በነፃ እየመገቡ ነፃ ትምህርት ቦርሳ ጫማ ነፃ እየሰጡ እያስተማሩ አይደለም እንዴ? ዝቅተኛ ገቢ ያለው ግል ትምህርት ቤት መክፈል የማይችል መንግስት ቤት ሄዶ ማስተማር ነው። አቨሬጅ ፋሚሊ ደግሞ መካከለኛ ገቢ የሚያስከፍልበት ትምህርት ቤት ሄዶ ማስተማር ነው። እንዲሁም ብር ተርፈዋቸው መድፈ ያጡ ወላጆች ካሉ ከፍተኛ ፋሚሊዎች ግል ትምህርት ቤት ያሰቡ። ግል ትምህርት ቤትም እኮ በአመት 100 ሺህ ከሚቀበል ጀምሮ በአመት 20 ሺህ በ10 ሺህ 15 ሺህ ከሚቀበል ጀምሮ 150 ሺህ 200 ሺህ በአመት የሚያስከፍሉ ግል ትምህርት ቤት አሉ በአንድ ተማሪ። ስለዚህ አቅም ያለው ያስተምራል፣ አቅም የሌለው ደግሞ መንግስት ጋር ያስተምራል፣ ወይ ደግሞ ዝቅተኛ የሚያስከፍሉት ከሄዱ ያስተምራል እንጂ ወላጅ በትምህርት ቤት ክፍያ በትምህርት ቤት ላይ ማዘዝ አይችልም። ታዋጣ ያስተምራል፣ ታላዋጣው ደግሞ ወደሚያዋጣው ይሄዳል። መንግስት ምን ማድረግ መቻል አለበት? የመንግስትን ትምህርት ቤት ጥራት አሻሽሎ ለወላጅ አማራጭ መስጠት መቻል አለበት እንጂ የግል ትምህርት ቤቶች ጨመሩ ምናምን አሉ እያለ ህገ መንግስትን የሚቃረን መመሪያ እያወጣ
የግል ትምህርት ቤትና ወላጅ ማጣላት መቻል የለበትም። የግል ትምህርት ቤቶች ብዙ ወጪ እንዳለባቸውም ያብራራሉ አቶ አበባየው ደሜ። አንድ ስክሪፕቶ ዛሬ ስንት ገፍቷል? አንድ ክፍል ቤት ቆርቆሮ በቆርቆሮ እንኳን ስንት ገፍቷል? ገባሽ? የቤክ ላይ በከፍተኛ ሁኔታ ነው የሚጨምረው። አስተማሪ ዛሬ 5000 6000 10000 ከፍለሽው ያኖራል? አኖረው። ስለዚህ የምንሰበስበው ብር ጭማሪ ወደ አስተማሪ ደሞዝ ወደ ቤት ኪራይ እና ወደ ተለያየ ወጪ ነው የሚሄደው። ወጪ በትንሹ ደሞ ከበር ለማድረግ አንዳንድ ጊዜ ትምህርት ቤቶች ወረቀት የሚጠይቁ አሉ። ሶፍት እና ምናምን ሳሙና አምጡ የሚሉ አሉ። ምን ለማድረግ? ወጪያቸውን ለመቀነስ። ስለዚህ ይሄን ቢሆን በጉልበት አይደለም የሚጠየቀው። ጀመሪያውኑ ልጁን በሚያስመዘግብበት ጊዜ ይነገረዋል ለወላጅ። በዘንድሮ ዕለት ይሄን ያህል ደስታ ወረቀት እንጠይቃቸዋለን፣ ሶፍት እንጠይቃቸዋለን፣ ሳሙና እንጠ ዝርዝሩን ይነግሯቸዋል። የተመቸው ወላጅ ያስመዘግባል፣ ያልተመቸው ደግሞ ወጪ በዛብኝ ሲል ይተው ይችላል። በሌላ በኩል የግል ትምህርት ቤቶች የማህበረሰቡን አቅም ያገናዘበ ጭማሪ ማድረግ አለባቸው ያሉት አንድ ወላጅ፣ የማህበረሰቡ ገቢ ሳይጨምር የግል ትምህርት ቤቶች የሚያደርጉት የተጋነነ ጭማሪ አላስፈላጊ ነውም ብለዋል። ማህበረሰቡን ያገናዘበ የማህበረሰቡን የኢኮኖሚ ሁኔታ ያገናዘበ ጭማሪ የተሻለ ነው ብዬ አስባለሁ። የማህበረሰቡ ኢንካም ባልጨመረበት ሁኔታ፣ የሰራተኛ ደሞዝ ባልጨመረበት ሁኔታ አብዛኛው ነጋዴዎች ካይሻቸው አሁን ባለው ሲትዌሽን አብዛኛው ንግድ ስርዓት ብዙም ጥሩ ባልሆነበት ሁኔታ ጭማሪያቸው ትንሽ ሪዘናብል ቢሆን። በኢትዮጵያ አሁን ባለው ሁኔታ መካከለኛ ኑሮ ያላቸው ዜጎች እየጠፉና በህዝቡ ዘንድ ከፍተኛ የኑሮ ደረጃ ለውጥ አለ ያሉት እኚሁ ወላጅ፣ ይህ ደግሞ እንደ ሀገር ችግር ነው ሲሉም ይገልጻሉ። አንደኛ እኛ ሀገር ያለው ሁኔታ ካየሹ ይሄ ላይፍ ኤክስፔክቴን እንትናችን ይሄ የኑሮ ደረጃችን በጣም ጥግ የደረሰ ሀብታም አለ፣ በጣም ጥግ የደረሰ ድሃ አለ። ሚድል ክላስ የምትዩ የለም። ይሄ ሚድል ክላሱ ነው ደግሞ ባላንስ ላይ ፈጥር የሚችለው ገብቶሻል። ይሄ ሸማቹ ማህበረሰብ ገብቶሻል። ሚድል ክላስ ላይ ያለው ሰው ነው ነገሮችን ሊያስተካክል የሚችለው። ፕሮፌሽናልስ እንደገና ደግሞ እነዚህ ደሞዝ ተቀጥረው ደህና ደሞዝ ኖሯቸው እየኖሩ ያሉ ሰዎች ምንድን ነው የትምህርት ቤቱ ነገር የምኑ ነገር ሲባል ኑሮን ምንድን ነው አፎርድ ማድረግ እንዳይችሉ አይነት ነገር ነው። የግል ትምህርት ቤቶች ከፍተኛ ጭማሪ በሚያደርጉበት ጊዜ ወደ መንግስት ትምህርት ቤቶች ልጆችን ማዘዋወር ለስነ ልቦና ጫና ይዳረጋሉ ሲሉም ያብራራሉ። ምሳሌ ያለ እኔ ከግል ትምህርት ቤት አውጥቼ የመንግስት ትምህርት ቤት ከታቸው ልጆቹ አክቹሊ ወደ ምንድን ነው የሚያስቡ ልጆቹ? በቃ የሆነ ቶታሊ የመኖር እንትናቸው የወረደ እንደሆነ አይነት ነገር ነው የሚወስዱት። ይሄ ስነ ልቦና ችግር ያመጣል በተማሪዎች። ይሄ እሙን ነው፣ ግልጽ ነው። ለምን ልጆቹ የተሻለ ከኛ ያውቃሉ። አዲስ ይሆንበታል፣ ማህበረሰቡን ለመልመድ ይከብደዋል። ከዛም ደግሞ ወደ አልተፈለገም አቅጣጫ ሊሄድብሽ ሁሉ ይችላል። አሁን ቤተሰብም ደግሞ በአብዛኛው ልጄ ጥሩ ይሆንልኛል በሚል ነው ኮስት የሚያወጣው እንጂ የተሻለ ነገር አግኝቶ የተሻለ ትምህርት አግኝቶ የተሻለ ቦታ ውሎ የተሻለ ነገር ያገኛል በሚል ነው ፋሚሊ ያንን ነገር የሚያደርገው። ለትርፍ የተቋቋመ የቢዝነስ ኦርጋናይዜሽን ላይ ትርፍ አታትርፍ ብሎ ማለት የሚቻል ነገር አይመስለኝም። ይሄ ምንድን ነው እነዚህ ሰዎች ወይ የበጎ አድራጎት ስራ አይደለም የሚሰሩ። ትምህርት ቤቶች ትውልድ የሚቀረጽባቸው ቦታዎች እንጂ ለትርፍ የተቋቋመ ድርጅት ሊሆን አይገባም ሲሉም ገልጸውልናል። እኛ መንግስት ትምህርትን ከታክስ ፍሬ አድርጌ ሰፖርት አደርጋለሁ ብሎ እያለ ከትርፍ አንግል ብቻ ማየት ትንሽ ያስቸግራል። ለምን ትውልድ ነው የሚቀርጹት ትምህርት ቤቶች። ስለዚህ አብዛኛው የግል ትምህርት ቤቶች ፕሮፊታቸውን ብቻ የሚመለከቱ ከሆነ እሱ ትንሽ አስቸጋሪ ነው የሚሆነው። በ2016 የትምህርት ዘመን ወራዊ ክፍያ ላይ ጭማሪ ለማድረግ ፍላጎት ካሳዩ ትምህርት ቤቶች ውስጥ 1031 ተቋማት መግባባት ላይ መድረሳቸውንና 226 ተቋማት ደግሞ ስምምነት ላይ ሳይደርሱ መቅረታቸውም ተገልጿል። በአዲስ አበባ ከተማ ከ5% እስከ 25%፣ ከ26% እስከ 50%፣ ከ51% እስከ 75%፣ ከ76% እስከ 99% እና 100% የወራዊ ክፍያ ጭማሪ ያደረጉ የግል ትምህርት ቤቶች እንዳሉም ተገልጿል። 100% የጨመሩ 7 ትምህርት ቤቶች፣ ከ5 እስከ 25% የጨመሩ ደግሞ 324 ትምህርት ቤቶች፣ ከ26% እስከ 50% የጨመሩ ደግሞ 590 ትምህርት ቤቶች፣ ከ51 እስከ 75% ደግሞ የጨመሩት 111 ትምህርት ቤቶች እና ከ75 እስከ 90% 27 ትምህርት ቤቶች ጭማሪ ማድረጋቸውም ነው የተገለጸው። Thank you.